ጀግናው የሀገር መከላከያ ሰራዊትና የፌደራል የጸጥታ ተቋማት በጋራ የሚያደርጉት ፍተሻ አሁንም ተጠናክሮ ቀጥሏል። አንጸባራቂ ድልም እየተገኘ ነው። ይህ የጁንታ ቡድን ከትጥቅ ትግሉ ጀምሮ ሀገርን የመበታተንና የመገነጣጠል አካሄድ ሲከተል የነበረ መሆኑ አሁን በቅርቡ እየወጡ ያሉ መረጃዎች ያመለክታሉ። በመሆኑም በስልጣን ላይ ሲቆይ ኢትዮጵያዊ ከስልጣን ውጪ ሲሆን የማተራመስ ስትራቴጂ እየተከተለ ሀገራችንን ሲያተራምስ የቆየ ከፍተኛ አመራሮችና ሲመሩት የነበሩ ስትራቴጂስቶች እንደነበሩ ማንኛውም ህዝብ ይገነዘባል። በዚህ መሰረት በማይወጡት ጦርነት ገብተው በአባት አርበኝነት የጀመሩት ጦርነት አሁንም እየለበለባቸው ይገኛል። መንግስታችን ይህን ቡድን በመጨረሻው የመቀሌ ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ጥሪ አቅርቦላቸው ነበር። ይሄን ጥሪ ባለመቀበል ወደ ጫካ ገቡ። ጫካ ከገቡ በኋላም ባንድ በኩል ሰራይታችን አሰሳ ያደረገ በሌላ በኩል ደግሞ ያገር ሽማግሌዎችን እየላከ እጅ እንዲሰጡ በሰላም ጉዳያቸው በህግ እንዲታይ በርካታ ጥረቶች ሲያደርግ ቆይቷል። ይህን ጥረትም አልቀበል ብለው በአንዳንድ ቦታዎች ባላቸው የጥበቃ ኃይልና ከመከላከያ የከዱ የጥበቃ አመራሮች በመታጀብ እድሜያቸውን ለማራዘም አሁንም በመደበቅና አልፎ አልፎም ተራይታችን እየተጠጋቸው ሲሄድ ተኩስ የመክፈት ሁኔታዎች እንዳሉ ይታወቃል። አሁንም ከዚህ ጋር በተያያዘ ጀግናው ሀገር መከላከያ ሰራዊትና ሌሎች የፌደራል የጸጥታ ኃይሎች በጋራ ባደረጉት ጠንካራ እና እልህ አስጨራሽ ፍተሻ በተከዜ ወንዝ ዳር ላይ በዋሻ ውስጥ ተደብቀው የነበሩ የጁንታው ከፍተኛ አመራሮች በአቅራቢያቸው ያለው የጥበቃቸው ኃይል በሰራዊታችን ላይ ሰራዊታችን መክበቡ ሲረጋገጥ በሰራዊታችን ላይ ተኩስ ከፍተዋል። የከፈቱት የጥበቃ ኃይሎችን ጨምሮ በአካባቢ የነበሩ የጁንታው አመራሮች ላይ በነበረው ውጊያ ውስጥ ሙሉ በሙሉ ከነ ጥበቃዎቻቸው ተደምስሰዋል። በመሆኑም ከጥበቃዎቻቸው ጋር በነበረው ውጊያ አብረው የተደመሰሱ አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ በመጨረሻም ውጊያውን የመሩ ከውጊያው በፊትም ሰራይቱ እንዳይደራጅ ሰራይቱ ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ በሚዲያ ሲደሰኩሩ የነበሩ አመራር ናቸው። ሁለተኛ አቶ አስመላሽ ወልደስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ። ሶስተኛው አቶ አባይ ጸሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ። አራተኛ የጥበቃቸው አዛዥ የነበረው ኮሎኔል ኪሮስ ሀጎስ ከመከላከያ የከዳ አብሮ ከነ ጥበቃዎቹ እና ከአመራሮቹ ጋር አብሮ በውጊያ ውስጥ ተደምስሰዋል። በቁጥጥር ስር የዋሉ የወታደራዊ እና የክልል አመራሮችም አሉ። እነሱም አንደኛ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ፣ ሁለተኛ ኮሎኔል ፍሳሐ ብርሃኔ ከመከላከያ የከዳ፣ ሶስተኛ ኮሎኔል ዘርአብሩክ ታደሰ ከመከላከያ የከዳ፣ አራተኛ ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አቶ መብራሃቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበሩ አጠቃላይ በቁጥጥር ስር ውለዋል። አሁንም የተቀሩት ጥቂት የፖለቲካ አመራሮችና ወታደራዊ አመራሮች ይቀሩናል። እነዚህን የመልቀም ስራ አጠናክረን እየቀጠልን ነው። በዚህ አጋጣሚ በማያውቁት ለጁንታው ከፍተኛ አመራሮች አጃቢ ሆነው በማለቅ ላይ ላሉት የትግራይ ልዩ ኃይልና ከመከላከያ የከዱ ወታደሮች ጥሪ ምናደርገው እጃቸውን እንዲሰጡ በሰላም እጅ እንደማይሰጡ ከተረጋገጠ አሁንም ምናደርገው ስምሪት ተጠናክሮ እየቀጠለ በመሆኑ ህይወታቸው በከንቱ አልባሌ ቦታ ወድቆ እንዳይቀር እጃቸውን ቢሰጡ ይሻላቸዋል የሚል እንደማሳሰቢያ ያቀረብኩኝ። ሌላው አጠቃላይ የጁንታውን ቡድን በመደገፍ በአገር ውስጥና በውጭ ለሚኖሩ የትግራይ ተወላጆች
ጁንታው ተመልሶ ይመጣል ህዋት ወይም ደግሞ ጁንታው መሬት ላይ ወድቆ ተመልሶ አፈር ልሶ ይነሳል የሚል የድሮ ቢሂል በመያዝ ከዚህ በኋላ የህዋት የጁንታ ኢራ ወይም ዘመን ያበቃለት መሆኑን አውቀው የሚሻላቸው በቀና ልቦና ወደ ቀና ልቦና ተመልሰው ሀገራቸውን ማገልገልና በተለይ የትውልድ ቦታቸውን የማደራጀት የሽግግር መንግስቱን የመደገፍ ስራ ቢሰሩ ይሻላቸዋል የሚል ሐሳብ አለን። በሌላ በኩል አጠቃላይ ትግራይ ህዝብ ያደረገ ያለው ድጋፍ አሁንም ተጠናክሮ እንዲቀጥል በዚህ አጋጣሚ መግለጽ እንፈልጋለን። እናመሰግናለን።